ይሄ ማሽን በዚህ ምስላ ኮንቴንት ሆነ የተሰራ ነው። ማሽኑ መጠበያና መላጫ ማሽን ይባላል። ማሽኑን ለመስራት መነሻ ሀሳብ የሆነ የሚታወቀው ኢኮኖሚክስ በብዛት አለ። በዚህ ላይ በቆሎ ለማምረት የሚጠቀሙበት መንገድ ኮረኮንዳውን በእጅ በመላክ ከዛ በእጅ መፈልፈል ነው። ግፋሲን ደግሞ ወደ ኮረኮንዳው ልጡ ከላጡ በኋላ የሚፈለፍሉ ማሽኖች ኢትዮጵያ ውስጥ አሉ። ነገር ግን ሁለቱንም በአንድ ላይ የሚሰራ ማሽን አይቶኖ ሊኖር ይችላል፣ ግን በአብዛኛው የለም። እና ይህንን መነሻ በማድረግ ይህንን ችግር ለማድረግ ይህንን ማሽን መነሻ ሀሳብ ሆኖናል ማለት ነው። ይህንን ማሽን ከውጭ በጠቅላላ ለመግዛት ሞክረናል። ውጭ ያለ ማሽን ነው የሚሰራው ስራ እንግዲህ ለነገርኳቸው ይሄ የላኛው ፓርት ከዚህ የላኛው ፓርት ምንድነው ስራው? መላጥ የኮረኮንዳው ድንባር ወይም ኮረኮንዳው ሳይሆን እህሉ እያለ እላው ላይ ያለውን ልጣጭ መላጥ ይሆናል። ከተላጠ በኋላ ልጣጩ በዚህ ጋር ይወጣል። ከዛ የተላጠው እህሉ ያለበት ፓርት የት ጋር ይወርዳል ማለት ነው? በዚህ ጋር ይመጣል። ልክ በዚህ ከመጣ በኋላ እዚህኛው ድናም ውስጥ መፈልፈያ ፓርት አለው። ከተፈለፈለ በኋላ ቆረቆንዳው በዚህኛው ጋር ይወጣል። በዚህ ጋር ደግሞ የተፈለፈለ እህል ይወጣል። ሁሉም ገለባውና ቆረቆንዳው በአንድ በኩል ለብቻው ሲሆን እህሉ የመጨረሻው በዚህኛው በኩል ይወጣል ማለት ነው። እና ይህንን ማሽን ለመስራት የተለያዩ ማቴሪያሎችን ተጠቅመናል። እነዚህ ማቴሪያሎች ጠቅላላ ኢትዮጵያ ውስጥ የሚገኙ ናቸው እና ከውጭ ቢመጣ ዋጋው ከፍተኛ በመሆኑ ምክንያት እዚሁ መስራቱ አንድ አስፈላጊ ነው። ሁለት ደግሞ እዚሁ ሀገር በማምረት ስራ ሊፈጠር ይችላል ማለት ነው። የተለያዩ ጥቃቅንና አነስተኛ ሊሆን ይችላል። ይህንን በማምረት ብዙ ጥቅም ማገኘት ይችላል። በሌላ በኩል ደግሞ ገበሬውን በጣም በትልቁ ማገዝ ይችላል ማለት ነው። ማሽኑ እንዴት እንደሚሰራ አስነስተን እንየው። ከውጭ ቢገባ ኦልሞስት እኔ ባለኝ መረጃ መሰረት ከ76,000 ብር በላይ ሲሆን ኢትዮጵያ ውስጥ ግን አሁን ሰርተን በዚህ ኮሌጅ ተሰርተሽ ይቀር 52,200 ብር አካባቢ ነው የሚፈጀው ማለት ነው። እንግዲህ ያለው ጥቅም በተለያየ መንገድ ነው ማለት ነው። የውጭ ከረንሲን በማስቀረት ትልቅ አስተዋጽኦ ማድረግ ይችላል ማለት ነው። አመሰግናለሁ።